ሰላም ሰላም እንዴት ናችሁ ውድ የገበያ ቤተሰቦች ሰመረ ነኝ ከገበያ ቻናል አሁን ያለሁበት ቦታ አላማጣ ከተማ ነው በአንድ የፍራሽ አልጋና የተለያዩ የቤት ማስዋቢያ እቃዎች መሸጫ ቦታ ነው እንግዲህ ውስጥ ገብተን ምን አይነት አገልግሎት እንደሚሰጡ እንጠይቃለን ለገበያ ቻናላችን አዲስ ይሆናችሁ ሰብስክራይብ አድርጉን ለቤተሰብ ለሆናችሁ ደግሞ ላይክ ሼር ኮሜንት ማድረግ አትዘንጉ እንግዲህ ውስጥ ምን አይነት አገልግሎቶች እንዳሉ ገብቼ ጠይቃለሁ አብራችሁን ሁኑ በጣም አስፈላጊ የሚባል መረጃ እንደምታገኙ ተስፋ አደርጋለሁ አብረን እንቃኝ እሺ ሰላም ነው አባዬ እሺ ሰላም እንዴት ነው አንተ ሰላም አላማጣ ምን ትመስላለች አላማጣ አሪፍ እሺ ብዙ ገበያ አላችሁ አንደኛው እስኪ መጀመሪያ ስምህን ለገበያ ቤተሰቦች አስተዋውቅልኝ ስሜ ያው ግጭ ካሰበለ ነው ማን አልከኝ ግጭ ካሰበለ ጌች ካሳ እሺ ጌች ካሳ እስኪ በዚህ በቤታችሁ ውስጥ ምን አይነት አገልግሎት ነው የምትሰጡት ያው በሁሉም ዘርፍ አለን ያው ከፍራሽ ጀምሮ አልጋዎች ያው ምንጣፎች ኮንፎርት አንሶላዎች ለስምስ እናቀርባለን በጣም ጥሩ ለሳምፕል ያክል ከሁሉም እዚህ ቤት ከሚገኙ አገልግሎቶች ያሳውን ጠይቃለሁ እሺ እንግዲህ ታብራራልኛለህ ማለት ነው ከየትን ጀምር እስኪ ከአልጋውን ጀምር አልጋው ግን እንዳለን እሺ እነዚህ አልጋዎች ናቸው እንግዲህ የምን ስሪት ናቸው ከምንድነው የምትሰሯቸው ዋጋቸው ምን ይመስላል የሚለውን ለተመልካች ብትገልጽልኝ ከኤምዲኤፍ የሚሰሩት ያው ሳይዝ በፈለገ ያው የተለያየ ሳይዝ ነው ያለው ሜትር ከ50 አለ እነዚህ ያው 3 ምታቸው ሜትር ከ20 ናቸው ሜትር ከ20 ናቸው ሳይዛቸው ሜትር ከ20 ናቸው ለስንት ሰው ሊያስተኙ ይችላሉ ያው ባልና ሚስት ብለው የሚመጡት ወለሰ ከዛ ሳይዝ ግን በፈለጉት ያክል አለ በሜትር 50 ማለት ሜትር 80 በፈለከው ሳይዝ ያለ ነገር ባለ ለምን አልተገጠመም እሺ እሺ በጣም ጥሩ ዋጋውስ ዋጋው በአሁን በእነዚህ አሁን ሌዘር ያላችሁ እቃዎች ትንሽ ጨመር ያደርጋሉ ሌዘር ነው እዛ መሃል ላይ ያለው አሁን ፍራሽ ጋር አብዛኛው የምንሸጠው 8000 ብር ነው 8000 ብር ሌዘር ያላችሁ ሲሆን ደግሞ 7500 እነዚህስ ደግሞ እነዚህ ኤምዲኤፍ ስሪቶች ናቸው ኤምዲኤፍ ናቸው ተመሳሳይ ናቸው ሁለቱ ዋጋው አዎ ተመሳሳይ ናቸው ዋጋውም ሌዘር የሌላቸው ልክ እንደነዚህ ይቀንሳሉ ኦኬ እነዚህ ናቸው ሌዘር የሌላቸው አዎ 7500 ናቸው ይሄ 7500 7500 በጣም አሪፍ ፍራሾች ደግሞ ያያየሁኝ ነው ፍራሽ ምን አይነት ፍራሾች ነው እናንተ ጋር የሚገኙት ያው ጀጋ ከብሉ ናይት ቦንድ ጀምሮ የቻለ አሪፍ ፍራሽ አለ እዛ ኖርማል ፍሌክስ የሚባሉ ማለት ነው ታይገሮች አሉ አሪፍ አሪፍ እስኪ ያሳየን ሳይዝ ያው ይሄኛው ሆናለ ሜትር 50 ነው ያው ቲክነስ 25 ነው በጣም አሪፍ ፍራሽ ነው ቲክነስ የፍሌክስ ይባላል አ ምን ይባላል ፍሌክስ ፍሌክስ ያው ሜትር 50 ነው ሳይዙ ሜትር 50 ሆኖ ቲክነሱ ደግሞ 25 ይባላል 20 የሚባል ማለት ባለ 25 ያው 4000 ብር ነው የሚሸጠው 20 ቲክነስ ሆኖ ደግሞ 3500 ቦንድድ ደግሞ በእነዚህ አሉ ቦንድድ ማለት ምን ማለት ነው ያው ቦንድድ ማለት ያው ትንሽ ደረቅ ይላል ያው አብዛኛው ለወገብ ህመም ያላቸው እናም ነው የሚመረጠው አሪፍ ፍራሽ ነው ይቻለ ነው ያው ሙሉ ቦንድድ ነው ጎኑ ከላይ ከቨር የሚደረገው በስፖንጅ ነው አሪፍ ምርት ነው በጣም አሪፍ ቲክነሱ ከዛ ኖርማል ስፖንጅ የሚፈልጉ ማለት ነው ይሄ ዋጋው ስንት ነው በዚህኛው 7000 ብር ነው የሚሸጠው 7000 ብር ቦንድድ ስለሆነ ማለት ነው ቦንድድ ስለሆነ እንጂ ብዙ አይነት አለ አሁን ሎካል አማዞን የሚልም አለ ይሄኛው 3000 ብር ያው ይሸጣል 3000 ብር እነዚህ በሜትር 50 ዘርፍ ናቸው በሜትር 20 ሲሆን ደግሞ ያው 8 ማለ 2000 ይሄ ምንድነው በሜትር 20 ሆኖ ቦንድ ዳላችሁ ሜትር 20 ቦንድ ለጊዜው የለም እንጂ አሁን ይዛል እናንተ ጋር ግን አለ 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 ሁሉም አለ ይሄ ስንት ነው አሁን ይሄኛው 1800 ነው አሪፍ ፍራሽ ነው ከነሱ ደግሞ ታይገር ይባላል ይቻላል መስራት በጣም አሪፍ እንግዲህ ውድ የገበያ ቤተሰቦች የፈለጋችሁትን አይነት ፍራሽ እዚህ በቀላሉ ማግኘት ትችላላችሁ ቦንድድ ትንሽ የወገብ ህመም ላላችሁ ቦንድድ ተመራጭ ነው እና እሱን ብትጠቀሙ አሪፍ ነው ዋጋውም ተመጣጣኝ ነው ማለት ነው እስኪ ሌላ ደግሞ እነዚህ ምንድናቸው ለሱ ያው ለሶፋዎች ምናምን አብዛኛው ለሶፋ ነው የሚጠቀሙቸው ማጫወቻ ናቸው የሶፋ ማለት ነው ቤቢ ትራስ ይባላሉ አሪፍ ካናቸው ዋጋ ስንት ናቸው እነዚህ ዋጋ እነሱ ልብስ ዋጋ 130 ብር ናቸው ከምንድን ነው የሚሰሩት ያው ከስፖንጅ ስፖንጅ ነው ስፖንጅ ናቸው ንጹህ ስፖንጅ ነው ከዛ ኖርማል ትራሶች ነው ማታገለሰ እነዚህ እነሱ ስፖንጅ ኖርማል ስፖንጅ ናቸው አሪፍ 170 ብር የሚሸጡ ናቸው ከነሱ ደግሞ ይሄን ያለ አሪፍ ትራስ የሚባለው ይሄን ፋይበር ነው
ሙሉ ፋይበር ነው የቻይና ምርት ነው አሪፍ በቃ ነው እሺ ዋጋው ስንት ነው ለማትረስ ላባ ሙሉ ባይሆን ፋይበር ነው ዋጋው 50 ብር ነው የሚሸጠው ተመሳሳይ ናቸው እነዚህ ሶስቱ ሶስቱም ተመሳሳይ ናቸው በጣም አሪፍ እስኪ እነዚህ ደግሞ ምንድን ናቸው እሱ ያው የትራስ ልብሶች ናቸው የትራስ ልብሶች ያገር ውስጥ ናቸው እነዚህ ከቻይና ነው የሚመጣው ግን ሀገር ውስጥ አለ አሪፍ ነው እንግዲህ የፈለጉት አይነት የቤት ማስዋቢያ ሁሉ ማለት ነው ማግኘት ይችላሉ ማለት ነው ልብስም አለ ያው ሁሉ የኮሪያዎች ብርድ ልብስም አለ እስኪ እነዚህስ እሺ እነዚህ ያው ኮምፎርት ናቸው ማለት ውስጣቸው ያው ፋይበር ነው የሚሰራው ሁሉ ማለት ነው ያው ከነስተኛው ጋር ሜትር ካ ያጀምሩ ሜትር 50 ማለት ነው ከዛ ከፍ ያለ ደግሞ በጣም የሜትር 50 ነው ይሄ አሪፍ ቃል ነው የዱባይ ነው ያው እስኪ ከሁሉም ንገረኝ ይሄ ከሜትር 20 ጀምሮ ለምሳሌ ይሄኛው ሜትር 20 ነው ይሄኛው ሳይዙ አነስተኛ የሚባለው ኮምፎርት ይሄ ነው ዋጋው 600 ብር ነው 600 ብር 600 ከዛ እነዚህ ደግሞ አለ የሜትር 50 ናቸው እሺ የሜትር 50 ነው ውስጡ ከፋይ ነው ያው እቀነሳቸው ፋይበር ፋይበር እንዳይታቸው ዋጋው 1000 ብር ነው በዚህ 1000 ብር ከዛ ይቻሉ ደግሞ የዱባይ ምርት ነው እነዚህ ላሜቦራ ይባላል ላሜቦራ ያው 6 ትራሶች አሉት አንድ አንሶላ አንድ ደግሞ ቤችት ያው ትልቁ አለ አሪፍ ቃል 3000 ብር ነው 3000 ብር የዱባይ ምርት ናቸው የዱባይ ምርት ናቸው ኳሊቲያቸው ምን ይመስላል እስኪ እናንተ ኤችኬ ውስጥ የሚገኙ አገልግሎቶች ኳሊቲያቸው ምን ይመስላል ኳሊቲያው ጥራታቸው በጣም ይቻሉ ናቸው ከምንም ያው አሉ ሀገር ውስጥ ቻይና የሚሰሩ አሉ ከነዛ ሻል ያሉ ነው የምናቀርባቸው እነዚህ ነው ያሳየ መርጣችሁ ነው የምታስመጡት ማለት ነው አዎ መርጠን ነው እስኪ እነዚህ ደግሞ ምንድናቸው እዚህ እነዚህ ያው ለአልጋ መረጃ ናቸው ብዙ ጊዜ የምንሸጣቸው እኛ ያው የተለያዩ አሉ አሪፍ እቃ ነው የቱርክ ምርት ነው ይሄ አይሆን ቱርክ አዎ የቱርክ ሜዲን ቱርክ ይላል ሳይዙ ራሱ ሜትር በ80 ነው አሪፍ እቃ ነው ለምንድናቸው እነዚህ የሚያገለግሉት ለሞርጃ ለሞርጃ ምንሸጠው ለግቢያ ላይ ማድረግ ይቻላል ኦኬ እነዚህ ሁሉም ተመሳሳይ ናቸው አዎ እነዚህ ደግሞ ይቻላል አሪፍ እቃ ናቸው የኛው ራሱ አሪፍ እቃ ነው 150 በ80 ነው ሳይዙ ይቻላል እቃ ነው 1000 ብር ነው የሚሸጠው ይሄኛው ይሄ ስንት ነው 1000 ብር የኛውስ እሱ 400 ብር 400 ብር በተለያዩ አሉ ደርሞሜት ዌልካም ራሱ አሉ አዎ እስከ 150 ብር የሚሸጣቸው እንደዚህ አሉ ይሄኛው አለ እነዚህ ራሱ ይሄኛው መግቢያ ላይ ማለት ነው አዎ መግቢያ ላይ ቢደረጉ ናቸው ኖርማል ስሪ የሚባሉት እነዚህም አሉ እስከ 120 ብር የሚሸጣቸው ይሄ 120 ብር ነው ይሄኛውስ ይሄኛው 150 ብር 150 ብር ይሻሉ ናቸው በጣም አሪፍ እንግዲህ ውድ የገበያ ቤተሰቦች እዚህ HK አላማጣ ውስጥ የፈለጋችሁትን አይነት የቤት ማስዋቢያ በተመጣጣኝ ዋጋ በቀላሉ ማግኘት ትችላላችሁ እስኪ ይሄኛው ደግሞ በጣም ተለቅ ይላል አይ ቀድም ያሳየው እሱ ራሱ ነው ይሄኛው ነው ስለወጣ ነው እንጂ ኦኬ የዱባይ ምርት ያልኩ ይሄኛው ነው አሪፍ ቃል ነው በጣም አሪፍ ክራውን ያው ሌላ ምን አይነት አገልግሎቶች እናንተ ጋር ይገኛሉ ነገው በመንጣፎች ዘር እንዳየው ነው አሪፍ አሪፍ ቃል በእነዚህ ያው ለቡና የሚፈልጉ ቃዎችም አሉ አሪፍ አሪፍ ይሄ አሁን መግቢያ ላይ ነው እናስቀምጠው ይሄኛው እሱ አብዛኛው ለቡና ነው የሚገዛው ለቡና ለቡና ዋጋው ስንት ነው አሁን ይሄኛው በካሬ ነው የሚሸጣቸው በካሬ 550 ብር በካሬ 50 ብር 550 550 ብር 550 ብር ብዙ ጊዜ ከኢትዮጵያ ውጭ የሚገኙ ኢትዮጵያውያን ሲመጡ ወደ ሀገራቸው የተለያዩ አይነት የቤት ማስዋቢያ ከውጭ ነው ይዘው የሚመጡት ለነሱ ምን አይነት መልእክት አለ እስኪ እዚ አንተ ጋር በቀላሉ ማግኔት እንዴት እንደምትችል ነገር በሚፈልደል ነገር ያው ስልክ ቁጥርም አለ ስልክ ቁጥርም ስላለ በዛ በደውሉ ያው የሚፈልጉት ሀገር ያው እነሱ የሚፈልጉት ብራንድ እናንተ ጋር በቀላሉ ማግኔት ይችላሉ ይችላል በፈልጉት በትዛዝ ራሱ የሚገኙ እቃዎች አሉ በፈልጉት ነገር ቢነግሩን ያው እናስመጣለን በመጋረጃ ዙሮች እስከ ዱባይ የሚመጣው አዲስ መጋረጃዎች አሉ። መጋረጃም አላችሁ? ሁሉም አለ። ስለ መጋረጃ የሆነ ነገር ከየት ነው የምታስመጡት እነዚህ መጋረጃዎች? እነዚህ ያው ከአዲስ አበባ ነው የምናስመጣቸው። አሪፍ ቃናቸው እነዚህ የቻይና ናቸው። 3 ሜትር ናቸው አብዛኛዎቹ። ዋጋ ይቻላል ደግሞ አለ የኮሪያም የዱባይ። የዱባይ አላችሁ እናንተ ጋር ይገኛል? አለ። እነዚህ ዋጋቸው ስንት ነው? እነዚህኞቹ 750 ናቸው ለ3 ሜትር። ተመሳሳይ ናቸው ሁለቱም? ሁሉም አንድ አይነታቸው። እስኪ ስለ አረቢያን መጅልስ ብዙ የገበያ ቻናል ተመልካቾች አረቢያን መጅልስ ይጠይቁናልና አላማጣ ውስጥ ይገኛሉ ወይ በተለይ እናንተ ጋር አለ ያው በፈለጉት ሳይዝ አለ 3x3 የሚባሉ
ለሁን ጨርሰናል እንጂ ያው እናስመጣለን በሚፈልጉት ሳይዝ ነው ማስመጣት ይችላልላችሁ ማለት ነው። እዚህ ጋር እንይዛለን ያው ለሁን ጨርሰናል እንጂ 3x3 የሚባል ሳይዞች አሉ አሪፍ አሪፍ ካሉ ሙሉ ቦንድ ነው የቻለነው በሚፈልጉት ከለርም ቢያማክሩን እናስመጣለን። እንግዲህ አላማጣና አካባቢው አለሆናችሁ ውድ ኢትዮጵያውያን ከውጭ ሀገር የምትኖሩት የፈለጋችሁትን አይነት የአረቢያን መጅሊስ በፈለጋችሁት ዲዛይን ማቅረብ እንደሚችሉ ነው እየነገረኝ ያለው። እንግዲህ እስኪ ተደራሽነትክ ምን ያክል ነው? በውጭ ያሉ ኢትዮጵያውያን የዚህ አካባቢ ተወላጅ ሆኑ እቃ መግዛት ቢፈልጉ ወይም እዛ ሆኖ ማዘዝ ቢፈልጉ ወደ ፈለጉት ቦታ ማድረስ ትችላላችሁ ወይ? እንችላለን ያው ድላይቨርና መስላሉ እዚ ድላይቨር በፈለጉት ቦታ እናደርሳለን። ከነሱ ምጂ ያው የሚጠበቀው መደወል ብቻ ነው። ችግር የለውም በፈለጉት የእናንተ አገልግሎት መጠቀም ለሚፈልጉ በምን አድራሻ ሊያገኙዎች ይችላሉ? ያው ለጊዜ ያው ሳይት ምናምን አልከፈሰም ያው ስልክ ቁጥር አለ 0422664974 ወይም ደግሞ 0911273327 መደወል ይችላሉ። ጌትሽ አገልግሎትን እንዳስተዋውቀለ ስለፈቀድክልኝ ከልብ አመሰግናለሁ። አመሰግናለሁ ስለመጣችሁ። ውድ የገበያ ቤተሰቦች እንግዲህ አላማጣ ውስጥ ነኝ ያለሁት። HK የአልጋ ፍራሽና የተለያዩ የቤት ማስዋቢያ ድርጅት ውስጥ ነው ያለሁት። እንግዲህ እዚህ እንደተመለከታችሁት የተለያዩ አይነት የቤት ማስዋቢያ አለ። በቀላሉ ማግኘት ትችላላችሁ። ከእናንተ የሚጠበቀው መደወልና ማዘዝ ብቻ ነው ይላሉ HK። እንግዲህ ለነበረን ቆይታ በጣም አመሰግናለሁ። ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። አዲስ ለገበያ ቻናል ቤተሰብ መሆን ለምትፈልጉ ሰብስክራይብ አድርጉን። ቤተሰብ ለሆናችሁ ላይክ፣ ሼር፣ ኮሜንት ማድረግ አትዘንጉ። በጣም ወዳችኋለሁ። ባይ ባይ።